እንግዲህ ተመልካቾቻችን እንደተከታተላችሁት ሞቅ ያሉ ስራዎችን አቀርበውልናል ይህ ደሞ አዲስ ነው አሁን የመጨረሻ ሰዓታችን ላይ ደርሰናል የቡድን ሐላፊዎች የራሳቸውን ሰዓት የሚመርጡባት ሰዓት የዛሬ አትራፊያችን እግቱ ነች ስለዚህ የመጀመሪያውን ምርጫ ምን ሰጠው ለሷ ነው እግቱ እንዴት ነሽ ሰላም ሰፈሩ ጆ ታና አቴሬራ ተመለመሉ درس اللي تتكلمي ناو ها استين جمرا ليم جمرو كسابا نيستي سابا زي اشي سابا نمي ليلا سومان يشي يا ريس يا ابن ربت سيدي يا ربي انا شكرين هاي ليلا مرتالة شكرين اشي يشي لو نو سابا نمر مرتناتا مالت من تياكينا ملسيلو مو من كوبازوش ناتشو زورو زورو አንዳይነትም መሆን የለበትም ማደል ከለራቸው ምን ወስዳቸው ለዛ ቢያስበይ ነው ግን ሁሉም ጎበዞች ናቸው እኔ ችግር የለውም ማናቸውም ቢሆኑ ግን ሳባ ደስ ተላልች አሪፍ ነው እንግዲህ ስለም ለሳባ ነው ማለትሽ ኪውስት ትቆያለች ኪውስት ትቆያለች ኪውስት ትቆያለች ከኪያት ወጣም እሺ ለታችሁ እንግዲህ መምረጥ መብታችሁ ተነፍጓል ለኔ ልሰጠይ ነው መጫረት ትችላለህ ድብድቡ ይከብድ ብዙ ጊዜ ይደባደቡኛልና ስለዚህ እሷ ቃል ከገባችልኝ መርጣታለሁ ካንተ ጋር ነኝ ካለች ሰሳባ የመምረጥ መብት ሺ ተጠብቀ ከሶስቱ አንዱ ለአንድ ምርጫ ልስታችሁ ምናልባት ለሳባ የተሻለ ነገር ከኔ ጋር እንደዚህ ብንሰራ የምትሏት ነገር ካለ ልንገራ እድል ልስታችሁ እግቱ ንገሪ እናንተ ከኔ ጋር ብላችሁ መስጠት ትችላላችሁ የተሻለው ከኔ ጋር ብትሆኚ እንዲህ እንሰራለን ምትሉት ነገር ካለ የሺፕ ካለ መናገር ይችላል ከዛ እሷ ለመምረጥ እንዲቀላት ማለት ሳባ እኔ የመረጥኩሽ ለምን እንደሆነ ታውቂያለሽ ሁለቱንም ትጮቻለሽ ማለት ዲያቶኒኩንም ፔንታቶኒኩንም ስለዚህ ሊያረግሽ የሚፈልገው ሰው እንደፈለገ ሊያረግሽ ይችላል ብዬ አስባለሁ ስለዚህ አሁን ምንም አይነት ሙዚቃ ተመርጦ ቢሰጥሽ ትንሽዬ ጋይዳንስ ብቻ እንጂ ጥሩ ነው ያለሽውና እኔ ጋር ብትሆኝ ነው የሚያዋጣሽ እግቱ እኔም ልደልል መብትሽ የተጠበቀ ነው እንስቃለን እንጫወታለን ጥሩ ጊዜ እናሳልፋለን ለማሸነፍ ብቻ ሳይሆን ለውቀት እንሰራለን ጥሩ ጊዜ እናሳልፋለን ምርጫ አንቺ ሰምተሻላ ሁለቱን ስለዚህ ምርጫ አንቺ ነው በጣም ነው የደነገጥኩት እግዚአብሔር سلام رطاچو بتاعنا بمسكنه كل يا ريتم علبتا جست بتاسغرميني ليه منم سالا ورا سنسيني يا ريتم دي مرة አዳንሽ ዝም ብሎ እናንተ ስታወሩ ሱባይ ይላ አይደለም እኔ ገረመኝ በቃ ወሬ ምናው ሳይወራ ምንም ነገር ታይናገር አላወራም ካምባር ተባረክ እንደልልም በቃ ሳባ የቡድን አለቃሽ ያሬድ ነው ስለዚህ አንቺን በክብር ወደ ቦታሽ እንሸኛለን ሸኛት ሳባ ባንቺ አትራፊ ቀን ላይ ያሬድ ስለያዘ አንድ ሰው መልሽ ያንቺ ጋር ነው የሚመጣው አሁንም ምርጫ አለሽ ፈራውኮ ሌላ ሰው ደግሞ እንዳይመርጡ ፈራው እቲ አብርሃም ናዚዮ አብርሃምን የሚል ሌላ ሰው መብቱ ይጠበቀ ነው አብርሃምን የያዘ ሰው ካለ መብቱ የተጠበቀ መብትሽ ነው በጣም ነው የፈለገችው ነው አይ እየጠበቅኩ እየጠበቅኳችሁ ነው ብዬ ነው
ከዚህ በኋላ እንዳትፈራሩ ተወዳዳሪዎቹ እናንተ ናችሁ። እሺ የምትሆነ anybody አይደለም እንዳልባችሁ። አለ በጣም ብዙ ምርጥ ዘፋኝ ምን ታፈሰደግ ነው? አረ ለመካከር ይፈቀዳል። አንተ ማን ነው ሌላ አብርሃም ነን? በነፃነት ተሰደ። ፈቀዳችሁ? እንዳይደብራ እኔ እናንተ ወንበር ላይ ቦን በጭራሽ አልገባበዝም። እንዴት ተወዳዳሪ አይደለም ነው? አልገባበዝም ምንም አይነት ግብ። አሁን ለመጨረሻ ጊዜ ሳልዘጋው አሁንም ከአብርሃም ጋር ሐሳብ ያለው ሰው መናገር። እሺ ሐሳብ እንደ ኦ ማይ ጋድ አብርሽ እንዴት ነህ? አልፈራም ብለኛል ኦክሲጅን። ኦኬ ላውን ሁለቱም ሊጣሉ ነው ባንተ ጉዳይ። አንተ ደግሞ የመምረጥ መብት የተጠበቀ ነው። ልጠይቃቸው የምትፈልገው ነገር ካለ መጠየቅ ትችላለህ። ከሁለት አንዱ መምረጥ መብት ነው። እሺ obviously መረጭ እንዳትለኝ ካሁን በኋላ እሺ። አብርሽን ወደ ቦታ ልሸኝ። ምንም ማረግ አይችልም። አሁንም እሷ ነው ዛሬ አትራፊ አንቺ ነሽ። ባንቺ ቀን ለሰው ተቀማሽ ደስ ይላል በጣም። በሶስተኛው ግን ከተቀማሽ ግድ የለሽም። እኔ መመክርሽ አዳራሹን ለቀሽ ውጭ። ይፈራውት እኮ አሁንም እድሉ አንቺ ነው። ምረጭ። ኤፍሬም ና ልትዘረጋ ነው ጀል? የሚገርመው እኔ አንድ መብቶች አሉኝ እዚህ ጋር። መጀመሪያም በምርጫ ከሌ ጀምር ልክ እንዳልኩት ሁሉ አሁን ምንም ማንም ሳይቀናቀንሽ ቀጥታ ነው ኤፍሬም ነው ተወስዱ። ሁለቱም አንድ ሰው ስለያዙ ካለ ግን ወረቀታችሁ ላይ ካለ ግን አንድ ምርጫ ላይ ስለዚህ ሐሳብ እንድትሰጡ ማድረግ ይችላል። ሐሳብ ልስተው እንጂ ያው ችግር እሺ። አሁን እኔ ከመረጥኳቸው አምስት ልጆቼ ኤፍሬምን የሚመስል ቃና ያላቸው ልጆች የሉኝም ነበርና ኤፍሬምን ልክ በዛ በሀገር ልብሱ አምሮ ሳየው ዊሽ አድርጌው ነበር። ወስደዋለች ግን በጣም ነው ወደድኩ። ይሄን ልነግርህ ፈልጌ ነው። እሺ የምትነግሪው ነገር ካለ? አይ በጣም ጎበዝ ነው። በጣም ጎበዝ ነው። ትልቅ ደረጃ መድረስ ትችላለህ ብዬ አስባለሁ። ጠንክረህ ብቻ መስራት ነው የሚጠበቅብህ። ኤፍሬምስ የምትናገረው ነገር አለ? ምንም ነገር መናገር ይችላል? አይ ምንም መናገረው የለኝም። ምን አይሽ ቃል ያጥረቂያል። በጣም ነው ማመሰግናችሁ ሁላችሁም። ኤፍሬም ምን መሰግናለሁ። ወደ ቦታሽ ነው። ሶስታችሁም አንድ ሰው ይዛችኋል። እኔ ሁለት ይሁን የዛሬ አትራፊ። አሁንም አንቺ ስለሆንሽ አሁንም የምጀምረው ከአንድ ሳይድ ሁለተኛውን ሰዋችሁን ማለት ነው። ቆይ እንዴ አሁን እኔ ልምረት ወብል ስጠ አረ ስጣት ነው ተንፈስ ልበል ልቤ ተጨነቀ። ስለዚህ አሁንም ምሰጥሽ እንድል ስለማልሰጥሽ የሽት ጀምራለሽ። እሺ ትግስት ነይ። ሁለተኛ ሰዋችሁን እየመረጣችሁ ነው። የሺ ትግስትን መርጣለች። እናንተ ደብተር ላይ ስጥዩ። ትግቱ አረ ያርግ እናንተ ደብተር ላይ አረ በነዛነ አለች ግን ያው አንተ በፍቅ እንዴት ደግሞ አሁንም ልትመረጥ ለምን መረጥሻት? በምን እንደመረጥሻት ብትነግሪያት ብዙ ተስፋ ይኖርሻል ብዬ ስለገመትኩኝ ነው። ስለዚህ አብረን ብንሰራ ደስ ይለኛል። አደራ ወደዛ ዘንበል እንዳትይ። የመረጥሽበትን መንገድ ንገሪያት ካለበለዚያ ምርጫዋ ላይ እውነት ለመናገር ፐርፎርማንሶቿ ላይ ይውጣ ቢባል የሚወጣለት ነገር አለ። ግን ፌሺ እንዳለችው ልጅ ስለሆነች ለማስተካከል መስመር ለመያዝ አትሊስት ባናሸንፍ እንኳን የሆነ መስመር ግን ላሲዝ ይችላል አንቺን ብያት አምናለሁ። ትግስት ሁለቱም ነገሮችን ለምን እንደመረጥሽ አሁን መምረጥ ያንቺ መብት ነው። መናገር የምትፈልጊው ነገር ካለ ማይክ ነው።
በቅድሚያ እንገራጭ መናገር የምፈልገው ነገር የለም ግን ያሺ ይግስት ወደ ቦታሽ ብቻ እንሻለው ያሺ ሁለት ያሬድ አንድ እግቱ አንድ ምን አሳቀ አለመመረጤ ነው የሚያስቀው በቀጣ ነው ምን ምን ሄደው ያሬድ ያንተ ብቻ እኔ ሁላችሁም በጣም ደስ ትላላችሁ የተሰጠኝ እድል አንድ እድል ነው እስካሁን የቀደሙ መርጬ ሳይሆን ተመርጬ ነውና ፈታኝ ነው እኔ ሙባረክ ከኔ ጋር ብትሆን ደስ ይለኛል ሙባረክ ሙባረክ ምትሏል እግቱ የሽስ ደብተርሽ ላይ አለ ሞላው እኮ ማለት አትሁሉም ግን ትሰጠኛለህ እንዴ ሶስተኛ አይደል የለሽ አይ ምን ነው በበሱ ምርጫ ላይ ሶስተኛ አይደል ሳይሆን ሐሳብ ካለ ደብተርሽ ላይ መኖሩን ማወቅ ልክ ነው እውነት ለምናገር ምጥለው አንድም የለኝም ማለት በመርጫ ደረጃ ምንም በችሎታ ደረጃ ምንም ጥያቄና መልስ የለውም እዚህ ውስጥ ለሁሉም ተወዳዳሪ አዎ ስምንቱም በጣም ተፈጥሯቸው በቃ ብቁ አድርጎ የፈጠራቸው ናቸው አንዳንድ ቴክኒካል የተለያየ ነገር ሊኖር ይችላል ለታዊ ፐርፎርማንስም እንዳለ ሆኖ ማለት ነው ስለዚህ ከሁለት በላይ እድል ስለሌለኝ ነው እንጂ እኔ ሙባረክ ቢሆን ከኔ ጋር ደስተኛ ነበርኩ ይቻላል መምረጣችሁ ሐሳብ መስጠት ነው የምትዩ ያንቺ ለምን ጨርሰሻል እንዴ አንቺ ሁለት መርጠሽ አዎ ቆይ አይ ላንተ ሐሳብ ልስጥ ሙባረክ በጣም አሪፍ ነው የምትሰራው በነገራችን ላይ ያንተ ከለርህ በጣም ዩኒክ ነው ማለት የሰዎችን በፍጹም ባታስመስል ነው የሚሻለው የራስን ከለር ለማስመሰል ብለህ አታስጨንቅ ጉሮሮህን አንተ ፍንትው ብሎ ሊሰማ የሚችል ድምጽ አለ ስለዚህ እሱን በደንብ ብትሰራ እኔ ከዚህ በላይ መሄድ ትችላለህ ብዬ አስባለሁ ስለዚህ ሙባረክ ያንተ መብት ነው ያሬድም እግቱም ሁለቱም አይናቸውን ይወስድ ነገር ግን ስለመረጣችሁኝ አመሰግናለሁ አመሰግናለሁ ተባረክ ሙባረክ አሁን እነሱ ይምረጡኝ እኔ ከመመርጥ ግድ የለም አመሰግናለሁ ሙባረክ እንደ ድሎ ነው መስመሩ አንቺ ጋር ነው የሚደርሰው የሚመጣውና አለቁ አሁን እኮ ምርጫ ስለሌላቸው ነው የሚመጡት እንጂ ዴው አንድ ሁለት ሶስት አራት አለን እኮ አንድ ምርጫ አለ አራት አለን እኮ ገና አራት አንድ ምርጫ በነፃነት አለሽ አይ ነው ሲደብተርሽ ነው ከዛ ደሞ በማትረፉስ እሺ ዶላር እሺ አስሬ ሳሳት ባንዴ ድራም ስላት አንዴ ዩሮ ስላት እሺ ሐሳብ አለ በዶላር ላይ ሌላ የዶላር ዋጋ ከድሬዳዋ ነው የመጣሽዋ አኮራሻቸው እንጂ ጎበዝ በጣም ነፃነትሽ በጣም አሪፍ ነው በነገራችን ላይ ካንቺ በጣም ብዙዎቹ የሚወስዱት ጥሩ ድምጽም ኖሯቸው ግን ካንቺ ትንሽ የመውሰድ ያለባቸው የማስበው የመድረክ ነፃነትሽ ነው እሱም በደንብ ይዘሽ መቀጠል አለብሽ እስከመጨረሻው ዶላርስ ምትናገሪው ነገር አለ የውድና ለቀስ ግቱነች ምትነግሪያት ነገር ካለ ቀጥታ ሰጥሽ አመሰግናለሁ በጣም ግን እኔ ገና ከዚህ ስመጣ ማለት ነው አስቤ የነበረው ስኮዳዳሪ ላይ እንደዚህ ምርጫ ውስጥ ከገባው ሶስቱም ከመረጡኝ እግቱን እንደምመርጥ አምኜ ነበር የመጣሁት መጀመሪያ አንቺን በመርጥ ኖሮት የሁሉ ውርደት እና ቀሌ ስለመረጥሽ በጣም አመሰግናለሁ ነይ ማሙ ተገናለኝ ይሰብነ ማለት ወደ ወንበርሽ Thank you.